ጠቅላይ ሚኒስትር አብይ አህመድ በደቡብ ኮሪያ ያደረጉት ጉብኝት የሁለቱን ሀገራት ወዳጅነት ወደ ተሻለ ምዕራፍ ለማሸጋገር እድል የሚፈጥር መሆኑን በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ ገለጹ። ጠቅላይ ሚኒስትሩ ከኮሪያ ሪፐብሊክ ፕሬዚዳንት ዩንሱክ ዩኦል ጋር ባደረጉት ውይይት ኢትዮጵያ ከኮሪያ ልምድ በመውሰድ በምትችልበት ጉዳይ ላይ መምከራቸውንም የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። ጌታቸው ገደፋው። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ኮሪያ ይፋዊ የሥራ ጉብኝት አድርገዋል። በዛሬው ዕለትም ከደቡብ ኮሪያው ፕሬዝዳንት ዩንሱክ ዩኦል ጋር በሁለትዮሽ ጉዳዮች ዙሪያ በስፋት ተወያይተዋል። የጠቅላይ ሚኒስትር አብይ አህመድን ጉብኝት በተመለከተ ማብራሪያ የሰጡት በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ ጉብኝቱ የሁለቱን አገራት ወዳጅነት ወደ ተሻለ ምዕራፍ ለማሸጋገር እድል የሚፈጥር መሆኑን ገልጸዋል። ኢትዮጵያና ደቡብ ኮሪያ የቆየና ታሪካዊ ዲፕሎማሲ ግንኙነት ያላቸው ወዳጅ አገራት መሆናቸውንም አውስተዋል። የነበረው ጉብኝትም በአንድ በኩል የታሪካዊ ሂደታችን በሚያጎላ በሌላ በኩል ደግሞ ለቀጣይ አዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት እንደሆነ ማየት ችለናል። የፕሬዚዳንቱ ጋር የነበረውም ውይይት ትልቅ በር የከፈተና በበርካታ ጉዳዮች ላይ በቀጣይነት በጋራ ለመስራት የሚያስችል ስምምነት የተደረገበት ነው ብለው መውሰድ ይቻላል። የፋይናንስ ትብብርን ጨምሮ በንግድና ኢንቨስትመንት፣ በቴክኖሎጂ፣ የግብርና ልማትና ሌሎችም መስኮች ሁለቱ ሀገራት ይበልጥ ተቀራርበው ለመስራት ዝግጁ መሆናቸውንም አረጋግጠዋል ብለዋል። የኢትዮጵያና ደቡብ ኮሪያን የህዝብ ለህዝብ ትስስር፣ የባህል፣ የትምህርትና በቱሪዝም መስክ ትብብሩን ለማጠናከር እየተሰራ መሆኑንም ገልጸዋል። የህዝብ ህዝብ ግንኙነት የሚጠናከርበት በባህል በተለያዩ ልውጦች እንዲጠናከር የማድረግ ስራዎች እየተሰሩ ነው ያሉት የኢትዮጵያን የጦር አርበኞች የሚያስታውሱ በርካታ ስራዎች በሚሰሩበት ከቬትራን ሚኒስትር ጋር በጋራ በቅርበት እየሰራን እንገኛለን። እንዲሁም በኮሪያ ዩኒቨርሲቲዎች የኢትዮጵያ ካልቸር የሚመለከቱ የኢትዮጵያ ቋንቋ ኢቭን አማርኛም ጨምሮ ትምህርት የሚሰጥበት እንዲሁም በቱሪዝም ልውውጣችን ከፍ እያለ የሚሄድበት እንደዛውም እየተሰራ ይገኛል። በሌላ በኩል በቴክኖሎጂ ሽግግር ትስስራችን ለማጠናከር ዩኒቨርሲቲዎች ከዩኒቨርሲቲዎች ጋር እና እንዲሁም ቴክኒክ ተቋማት ከቴክኒክ ተቋማት ጋር እንዲተሳሰሩ የማድረግ ስራ የቴክኖሎጂ ሽግግር ነው ሌላኛው። ሌሎች የትሬድና ኢንቨስትመንት ላይ ንግድና ኢንቨስትመንት ላይ የገበያ መዳረሻዎችን የማስፋት አዳዲስ የገበያ መዳረሻዎች ለምርቶቻችን ገበያ የመፈላለግ ስራዎች እንደዛውም እየሰሩ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ለኢንቨስትመንት ምቹ ሀገር መሆኗን በመጥቀስ የኮሪያ ሪፐብሊክ ባለሀብቶች በኢትዮጵያ መዋለ ንዋያቸውን በማውጣት ተጠቃሚ መሆን እንደሚችሉ መናገራቸውንም የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አብራርተዋል። በግብርናው ዘርፍ ያላትን ልምድ ለኢትዮጵያ ማካፈል በምትችልበት ጉዳይ ላይም ሁለቱ መሪዎች መወያየታቸውን ነው የተናገሩት። የኮሪያ ሪፐብሊክ ባለሀብቶች በግብርና ማኑፋክቸሪንግ፣ እንዲሁም ማዕድን ልማት ዘርፍ ኢንቨስት በማድረግ በኢትዮጵያ ያሉ እድሎችን እንዲጠቀሙም ጠቅላይ ሚኒስትሩ ማንሳታቸውንም እንዲሁ። የኮሪያ ሪፐብሊክ ፕሬዝዳንት ዩንሱክ ዩኦል በበኩላቸው አገራቸው ከኢትዮጵያ ጋር ያላትን ትብብር በበርካታ መስኮች ለማጠናከር በቁርጠኝነት እንደሚሰሩ መናገራቸውንም ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል። ሁለቱ መሪዎች በአጽንኦት ሰጥተው የተነጋገሩት የመጀመሪያው ጉዳይ ሁለቱ ሀገሮች በተለይም ኢትዮጵያ ውስጥ ባለው የኢንቨስትመንት እድል ላይ መጠቀም በሚቻልበት ሁኔታ ነው። ከዚህ አኳያ ክቡር ጠቅላይ ሚኒስትራችን ያነሱት ኢትዮጵያ ሰፊ ሀገር ነች፣ ሰፊ መሬት አላት። ከዚህ አንጻር በተለይም በግብርና መስክ በቡና ልማትና በሩዝ ልማት ኮሪያ ባለሀብቶች ቢሰማሩ የበለጠ ይህን ማጠናከር የሚችሉበትን ሁኔታ ለማጠናከር ተወያይቷል። በተለይ በሩዝ ሀብት ልማት ኮሪያ የተለየ ተሞክሮ አላት። ይህንኑ ለኢትዮጵያ የምታካፍልበት፣ በሌላ መልኩ ደግሞ ኮሪያ ባለሀብቶች ወደ ኢትዮጵያ መጥቶ ኢንቨስት የሚያደርጉበት ሁኔታ ላይ እንደዚሁ መክሯል። ከዚህም በማስከተል በተለይ ደግሞ በተፈጥሮ ሀብት በተለይ በማዕድን ኢትዮጵያ በርካታ ሀብቶች አሏት። በተለይም በብረት እና ሌሎች ማዕድናት ላይ እንዲሁ የኮሪያ ባለ ሀብቶች ይህን እድል መጠቀም የሚችሉበት ሁኔታ እንዳለ ክቡር ጠቅላይ ሚኒስትራችን አንስቷል። የኮሪያው ፕሬዚዳንት ከኢትዮጵያ ጋር ለመስራት የሚያስችል የትኛውንም አይነት አማራጮች በንቃት በመቀበል ለመተግበር እንደሚተጉ አገራቸውም ለዚህ ዝግጁ እንደሆነች ፍላጎት እንዳላቸው አንስቷል።